ሰላም ጤና የተወደዳችሁ የተከበራችሁ የቻናል ቤተሰቦች በሙሉ እንደምናላችሁ እንዴት ናችሁ? እንደምን ከረማችሁ? እያልን ዛሬ እንግዲህ ወዝ ወዝ ልልላችሁ ነው ማለት ነው። ምክንያቱም በእርግዝና ወቅት አለብትሻለሁ። በእርግዝና ወቅት ማንኛው ዘፈን የማንኛው ብሔር ያስቸግረናል ማለት ለመጨፈር ማለት ነው እና እስኪ ዛሬ እስክስ ልላችሁ ነው። እንቅስቃሴ በጣም ያው አሪፍ ነው። እንቅስቃሴ ሁሉ ዳንስ ናቸው በሚለው ማለት ነው። ተመልካቾች አሁን ዘፈን እንከፍትና ወደ ጭፈራ እንሄዳለን ማለት ነው። አንደኛ እንደዚህ እንደዚህ ስትሉ ብዙም ስሜት የለውም፣ ግን እንደዚህ እንደዚህ የሆነ መታ መታ ስታደርጉት ሆዳችሁ ትንሽ የሆነ እንቅስቃሴ ያለው ክብድ ነገር ይላል እና ያ ነገር ያው ትንሽ ያስቸግራል። በተረፈ ግን ይሄ እንደዚህ ማለቱ ምናምን እንኳን ኖርማል ነው። ስለዚህ ብዙም አይከብድም ማለት ነው። አሁን ደግሞ የምንሞክረው ጭፈራ ኦሮምኛ ነው። ኦሮምኛ ዘፈን እንከፍትና ኦሮምኛ ጭፈሩ እንጨፍራለን ማለት። ኦሮምኛ ግን ያው ይከብዳል ትንሽ። እስኪ ለማንኛውም እንሞክር። ጭፈራው አይታሰብም። እውነት በጣም ነው የሚከብደው። ምክንያቱም እንደዚህ እንደዚህ ስለምትሉ ሆዳችሁ እንቅስቃሴ በጣም የሌለ ነው እና ተመልካቾች እንግዲህ ኦሮምኛ ዘፈኑ ከኔ ጋር አይሄድም፣ ምክንያቱም ለመጨፈር በጣም ያስቸግረኛል ማለት ነው እና በእርግዝና ወቅት ኦሮምኛ ጭፈራው አያዋጣም ወይም ደግሞ እንትን አይልም ማለት ነው። ብዙም አይደለም፣ ምክንያቱም በጣም ይከብዳል በእርግዝና ወቅት ይከብዳል። በቃ ኦሮምኛ ጭፈራ ይከብዳል ተመልካቾቼ። እስኪ ሌላ ደግሞ ጉራጌኛ ዘፈን እንከፍትና በጉራጌኛ ቀውጥ እናደርገዋለን ማለት ነው። እንግዲህ ተመልካቾች በጣም ነው የሚያደክመው በነገራችን ላይ። ስለዚህ እንዳትሞክሩት፣ ቤታችሁ ሆናችሁ እንዳትሞክሩት፣ እንዳትጨፍሩ፣ ምክንያቱም በጣም ይከብዳል። በቃ ጭፈራው ግን ያምረናል። ሰው ሲጨፍር፣ ሰው ሲደንስ ምናምን ለምን አልጨፍርም? ፕሮግራም ላይ ስጣታርታችሁ ስትሄዱ፣ ወይኔ እናንተ ብቻ ስትቀሩ ያምራችኋል። ለምን እኔስ አልጨፍርም ብላችሁ እንቅስቃሴ በጣም ታደርጉና ዋ እና ተመልካቾች፣ ኦሮምኛ ዘፈኑ ኦሮምኛ ጭፈራው በጣም ነው የሚከብደው፣ በተለይ ጉራጌኛው ማለት ነው። ምክንያቱም በእግራችሁ ስለሆነ ዘላችሁ ስለምትጨፍሩ ትንሽ ይከብዳል። የትከሻው ግን ተመችቶኛል እና የትከሻው እንደዚህ እንደዚህ መጨፈሩ
ተመችቶኛል ምንም አይነካምና ትንሽ እንደዚህ ወዝወዝ ወዝወዝ ስትሉ ወገባችሁ ምናምን ሲነካ በደንብ ስሜቱ ስትገቡ ዘፈኑ ምናምን ስትበሉት ትንሽ ሊከብድ ይችላል። ግን እኔ ራሴን ፈታ አድርጌበታለሁ ዛሬ ባያችሁት። ተመልካቾቼ እንደምትወዱ ተስፋ አደርጋለሁ። ኮመንት ላይ መቼም ስድባችሁ አይጠገብም። ሰው በቃ ራሴን ፈታ ማድረግ ስላለብኝ ነው። ምክንያቱም ያው ቤቱ ስትቀመጡ ምናምናምናም ለዛ ነው። እናወዳችሁታል። ሌሎቹንም ዘፈን ጭፈራ ብሞክርላችሁ ደስ ይለኛል። ግን በጣም ነው ከባድ ነው ጭፈራ። በአጠቃላይ በእርግዝና ወቅት ከባድ ነው። እኔ ቀላል ይመስለኝ ነበረ። በቃ ቀለል አድርጌ ነበረ ስጀምረው ያሰብኩት ማለት ነው። እንዴት አልጨፍረውም? ምን የሚያቅተኝ ነገር አለ ብዬ ነበር ግን የጀመርኩት ማለት ነው። ግን አይዲያውን ያመጣሁት ግን በእርግዝና ወቅት ጭፈራ መጨፈር ይከብዳል፣ አንደኛው ነው። ሌሎቹን በእርግዝና ወቅትም የማትሰሯቸው ወይም ደግሞ በቃ መስራት እየፈለጋችሁ ምን እንደሚባለው መስራት እየፈለጋችሁ ግን እንትን የምትሉት ነገር አለ አይደለ? የማያሰራችሁ ነገር ስራዎችን በፓርት ቱ ይዤላችሁ እመጣለሁ። ለዛሬ በቃ ተመልካቾች